የአዲስ አበባ ፖሊስ ሰሞኑን ባደረገው ጥብቅ ክትትል በተሽከርካሪ ታግዘው በሞባይል ስርቆት ተጠምዶ ነበር ያላቸውን 25 ተጠርጣሪዎች ነው በቁጥጥር ስር ስለማዋሉ የገለጸው። ከተጠርጣሪዎቹ ስድስቱ ሴቶች መሆናቸውንም የፖሊስ የምርመራ መዝገብ ያስረዳል። በእንዲህ አይነት የወንጀል ድርጊት ውስጥ የተሳተፉ ግለሰቦች ሸዋሸዋ እያሉ ስለሚጠቀሙበት የዘረፋ ስም በመጠለል በተሽከርካሪ በመታገዝ ስርቆት ከፈጸሙባቸው ስፍራዎች አንዱ የጉልሌ ክፍለ ከተማ ወረዳ 10 አንበሳ ጋራዥ እየተባለ የሚጠራው አካባቢ ይጠቀሳል። እንደ ፖሊስ የምርመራ መዝገብ የጉለሌ ክፍለ ከተማ ፖሊስ አዛዥ ረዳት ኮሚሽነር ፋሲካ ፋንታ በዚህ ስፍራ በተሽከርካሪ በመታገዝ በሞባይል ስርቆትና መሰል ድርጊት ውስጥ የተሳተፉ ተጠርጣሪዎችን በቁጥጥር ስር መዋል ተችሏል ነው ያሉት። እነዚህ ወንጀል ፈጻሚዎቹ ወንጀሉን ለመስራት የሚንቀሳቀሱት ሌሊት 11 ሰዓት ላይ ከንጋቱ 11 ሰዓት ላይ ይነሳሉ። 4 ሰዓት ላይ የክፍፍል ሰዓት ነው። ሊቀመንበር አለው። አንደኛው ለምሳሌ ሻንቆ ወይም ገለታ የሚባለው ወንጀል ፈጻሚ ከገጠር የመጣ በመምሰል ጋቢ በመልበስ ሰዎችን ልክ ጋቢ የበሰለ ከገጠር የመጣ ሰው ምንም የሚያውቅ አይነት አድርጎ ነው የሚቀመጠው። ስድስቱ ሴቶች መካከል አንደኛው ነፍሰ ጡር ነች። ስትጠየቅም አንድ ልጅ አለኝ ይህን ልጅን ማስተዳደረው በዚህ ስራ ነው የምትለው። እንግዲህ እነሱ ስራ ነው የሚሉት። የአዲስ አበባ ፖሊስ ባከናወነው የክትትልና ምርመራ ስራ ከቦሌ የካና ቂርቆስ ክፍለ ከተሞች በእንዲህ አይነት የወንጀል ድርጊት ጠርጥሯቸው በቁጥጥር ስር በመዋል ምርመራ እያካሄደ መሆኑም ተገልጿል። ይህ ወንጀል ከተፈጸመባቸው ግለሰቦች መካከል በሪሁን ካሳውና አበበ በቀለ የተሰኙ ግለሰቦች የተሰረቁ ስልኮቻቸው በፖሊስ አማካኝነት እንዲመለስላቸው በመደረጉ መደሰታቸውን ተናግሯል። እዛ ሰኞ ተሰርቄ አርብ ሲሆን ከዚህ ተደወለልኝ። አቶ ታመነን ማድረጋቸውን አላወቅኩም። ታመነ ነኝ አሉኝ። ይምጡና እነዚህ ሸዋሸዋ የት ነው የተሰሩት አለኝ። ነገርኩት። ይምጡና እዚህ ዩኒቨርሲቲ ቃሎት ኢንስቱ አለኝ። እኔ በሰኞ ዕለት መጣሁ። በሳምንቱ ቃሌን ሰጠሁ። በመገናኛ ስል የሞላ መኪና ነጭ ሚኒባስ ነበረች። ከዛ ግባ ላይ ገባሁኝ። እንደገባሁ አይ ትራፊክ መጥቷል፣ ትራፊክ መጥቷል፣ ለጥበል ለጥበል ስል እኔ አለም ስል ሴትዮዋ እንደገና ለምን አባባ ለምን አተባበራቸውም? አሁን ስራችን ናጉል ይሆንብናል። ምን ዘተባበረውም ጎንበስ ብትል ምን ችግር አለው? ስተኝ ሁሉም ዘወር ብዬ ሳያቸው ሁሉም እኔን ሲያዩ በቃ ይህ ነገር በቃ ብዬ እኔ ጎንበስ ብዬ አሁን ከጭንቅላቴ በላይ አልፎ ረዳቱ ከጭንቅላቴ በላይ አልፎ ለምን አታጎነብስም? ለምን አታጎነብስም? አሁንም ሁለት ትራፊክ ናቸው አለኝ። ሲለኝ ሻንጣ እንደዚች አርጌ በግራ ጎኔ ታቅፊያት ነበረ። ልክ እሷ ዝብ ያለው ሞባይል ከውስጥ አድርጌ ያለው ቴክኖ ነው። ውረድልን አለ። እንዴ እኔ ወርድ የለሞ ያሪያ ብዬ ስወርድ 10 ብር መለሰልኝ። ያንን 10 ብር የመለሰልኝ እንዲህ ስል ዚቡ ተዘግቷል፣ ሻንጣው ማለት ነው። ተመልሼ እንደገና ሳየው ቀለል አለኝ፣ ዚቡ ተዘግቷል። ዚቡን ከፍቼ ሳየው አሁንም የለ። በ30 ጠፋ። ልክ ግንቦት አምስት ሰዓት ላይ ሳጅን ታመነ ደውሎ ሞባይልህ ሌባ በ30 የወሰደ ሞባይል ተገኝቶላ እና መርጠህ መውሰድ ትችላለህ አለኝ። እኔ እዛ ጊዜና መጀመሪያ ካጠፋኝ ሲጠራኝ ገና ተገኘ ሲለኝ እንዲነገሱ እንደውስ ነገር ማለት ነው። ፖሊስ ባደረገው ክትትል በቁጥጥር ስር ከዋሉ 25 ተጠርጣሪዎች 2 ሚኒባስ ታክሲዎችና ለዚህ የወንጀል ስራ የሚገለገሉባቸው 4 የተለያዩ ተሽከርካሪዎች በኤግዚቢትነት ስለመያዛቸውም ተገልጿል። ከ82000 የሚልቅ ጥሬ ብርና 14 ዘመናዊ የሞባይል ስልኮችም በቁጥጥር ስር ውሏል። ተጠርጣሪዎቹ ከዚህ ድርጊት በሚያገኙት ገንዘብ በየቀኑ ከ5000 እስከ 35000 ብር እንደሚቆጠቡም ፖሊስ በምርመራ ደርሼበት ይገኝበታሉ ነው ያለው። የእለት ገቢ ማሰባሰቢያ፣ የሳምንት ገቢ ማሰባሰቢያ አላቸው። አዳዲስ ለሚገቡ ሰዎች ብሎ የሳምንትና የቀን ወደ 15 የሳምንት 13 የቀን ገቢ ማሰባሰቢያ ደብተር የታተመ ምንም ያልተጻፈበት አዲስ ተገኝቷል። በስድስት ሰዎች ስም እቁብ ሲሰበሰብ እንደነበረ የሚገልጽ እንደዚሁ የተጻፈበት ደብተር አለ። ከአንዱ ቤት በርበሬን ያገኘ ነው። በፍርድ ቤት መያዣ ትእዛዝ አውጥተን ይህ ሸዋሸዋ የሚለውን ወንጀል የሚፈጸሙ ግለሰቦች የትራንስፖርት አገልግሎት የሚሰጡ መስለው መነሻና መድረሻ የሌለው መስመር በመጠቀም የት ነው የምትሄዱት እያሉ በመንገደኛው ፍላጎት ተወስነው የተለያዩ ዘዴዎችን በመጠቀም ስርቆት እንደሚፈጽሙ በተደጋጋሚ መዘገባችን አይዘነጋም።